በዝግጅቶቻችን እየተማራችሁ እንደሆነ ተስፋ እናደርጋለን ወደ መጨረሻው መርሃ ግብራችን ተሸጋግረናል የመጨረሻው መርሃ ግብራችን የመጽሐፍ ቅዱስ ትምህርት ነው በዚህ የመጽሐፍ ቅዱስ ትምህርት ላለፉት ተከታታይ ሳምንታት ስናቀርበው የነበረው ኦሪዘ ፍጥረት ምዕራፍ አንድ ትምህርታችንን አጠናቀን ዛሬ ምዕራፍ ሁለት ክፍል አንድ ዝግጅታችን የሚቀርብ ይሆናል ይህንኑ መርሃ ግብር እንድተከታተሉ እየጋበዝኩኝ እኔ ከወዲው እሰናበታለሁ ስለ ዝግጅቶቻችን ያላችሁን ማንኛውንም አስተያየት ጥያቄ ጥቆማ በስራ ሰዓት ቢሮችን ድረስ እየመጣችሁ በአካል ወይም በስልክ ወይም ደግሞ በፌስቡክ አድራሻችንና በኢሜይል ልታደርሱን ትችላላችሁ ሰላም እግዚአብሔር ከሁላችን ጋር ይሁን በስምአ ወወልዶ መንፈስ ቅዱስ አህዶ አምላክ አሜን የተወደዳችሁ የዚህ መርሃ ግብር ተከታታይ ወገኖቻችን በእግዚአብሔር ስም በያላችሁበት እንደምንሰነበታችሁ እግዚአብሔር አምላካችን ከባለፈው ጊዜ ወደዚህ ጊዜ ያደረሰን ስሙ ዛሬ መዘውትርም እንደ ዘላለሙ የተመሰገነ ይሁን አሜን ዛሬ እንደ እግዚአብሔር አምላካችን መልካም ፈቃድ ኦሪዘ ፍጥረት ምዕራፍ ሁለት ክፍል አንድ እንጀምራለን ሁለት ስድስት እና ሰባት ያክል ጉዳዮችን የሚዳስስ ምዕራፍ ነው አንደኛ እግዚአብሔር የመፍጠር ተግባሮን መፈጸሙንና በሰባተኛው ቀን ማረፉን ይገልጻል እንደዚሁም ደግሞ የስነ ፍጥረትን አፈጣጠር በተመለከተ መጠነኛ ክለሳዊ ዳሰሳ የሚያደርጋል በተለየ ሰውን አፈጣጠር በተመለከተ አስፈላጊ የሆኑ ዝርዝሮችን መለስ ብሎ ይዳስሳል እንደዚሁም ደግሞ ስለ ገነት መተከል ና በገነት ውስጥ እግዚአብሔር ስላዘጋጀው ክፉና በጎ የሚያስታውቀው ዛፍ ስለ ህይወት ዛፍ ይህንና ይህን ስለመሳሰሉት ነገሮችም ይናገራል ገነትን ስለሚያጠጧት ወንዞችም ይናገራል እንደዚሁም ደግሞ እግዚአብሔር አዳምን ወደ ገነት ያስገባው ስለመሆኑ ና ወደ ገነት ያስገባው ስላዘዘው ትእዛዝ ስለሰጠው ህግም ይናገራል እንዲሁም አዳም ለእንስሳቱና ለአራዊቱ ስም ስለማውጣቱ ማውጣቱ ይናገራል በመጨረሻም ስለ ህዋን መፈጠር ይናገራል እንግዲህ ኦሪዘ ፍጥረት ምዕራፍ ሁለት በእነዚህ ጉዳይ ዙሪያ የሚያጠነጥን ምዕራፍ ነው እንግዲህ ወደ መጀመሪያው እንሂድ እግዚአሔር የመፍጠር ተግባሩን ሁሉ ስለመፈጸሙና በሰባተኛው ቀን ስለማረፉ ይናገራል ቅድም መግቢያው ላይ ለማንሳት እንደሞከርኩት ይሄ ምዕራፍ ምዕራፍ ሁለት በአብዛኛው ክለሳዊ ዳሰሳ ነው ኦሪዘ ፍጥረት ምዕራፍ ሁለት ቁጥር አንድ ላይ ሰማይና ምድር ሰራዊታቸውን ሁሉ ተፈጸሙ ይላል ስለዚህ ፍጥረት ሁሉ መፈጸሙን በማብሰር ከዛ ነው የሚጀምረው ከዛ ነው የሚቀጥለው ምዕራፍ ሁለት ኦሪዘ ፍጥረት ምዕራፍ ሁለት ስነ ፍጥረት በሙሉ ተፈጥሮ ያለቀ መሆኑን ሲናገር ሁሉንም አጠቃለሁ ሰማይና ምድር ሰራዊታቸውን ሁሉ ተፈጸመ ብሎ በሰማይና በምር አጠቃሎ ነው ሁሉንም ነገር የተናገረው ይህም እንግዲህ ሁሉንም በመዘርዘር ፈንታ አጠቃሎ የተናገረ የስነ ፍጥረት ነገር በሙሉ ያለቀ መሆኑን ጥቅልል አድርጎ በመናገር ነው የሚገልጸው ሰማይና ምድር በማለት ስነ በሙሉ ያለቀ መሆኑን ይገልጽና ከዛ በመቀጠል እግዚአብሔር የፍጥረት መፍጠር ተግባሩን በመፈጸሙ በሰባተኛው ቀን ስለማረፉ ይናገራል ወዲዘ ፍጥረት ምራፍ 2 ቁጥር ላይ እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ በሰባተኛው ቀን ከሰራው ስራ ሁሉ አረፈ ይላል ስለዚህ እንግዲህ በእረፍት ነው ምራፍ ሁለት በዋናነት የሚጀምረው እግዚአብሔር ስራውን ሁሉ ፈጽሞ በሰባተኛው ቀን ሰለማረፉ ይችን ሰባተኛውንም ቀን እረፍት አድርጎ የባረካት የቀድሳት መሆኑን በመናገር ነው የሚጀምረው እንግዲህ ይሄ የሚያሳየው እግዚአብሔር ከስድስት ቀን ስራ በኋላ በሰባተኛው ቀን ማረፉ ስድስት ቀን የዚህን ዓለም ህይወት የሚወክል የሚገልጽ ነው ስድስት በብራያን አቆጣጠር ከሰባት በአንድ ያነሰ ነው ሰባት በብራያን ዘንድ ፍጹምነትን ምልአትን ይገልጻል ስለዚህ ስድስት ቁጥሩም የዚህን አለም ህይወት በዚህ አለም መውጣትን መውረድን መስራትን የሚገልጽ ነው እና ከስድስተኛው ቀን በኋላ በሰባተኛው ቀን እግዚአብሔር አረፈ ማለቱ በዚህ አለም ህይወት ውጣ ከታለፈ በኋላ እረፍት ያለ መሆኑን በእግዚአብሔር ዘንድ ረፍት የተዘጋጀ መሆኑን የሚገልጽ ነው እንግዲህ እንደሚታወቀው በዚህ መሰረት በኦሪቱ በስድስት ቀን እንዲሰሩና በሰባተኛው ቀን እንዲያርፉ ታዘው ነበር ምክንያቱም እግዚአብሔር ዓለምን በስድስት ቀን በመፍጠሩና በሰባተኛው ቀን ከስራው ያረፈ ስለመሆኑ ነበረ እንግዲህ ይሄ በምሽጥራው በዚህ ዓለም ህይወታቸው ስለ እግዚአብሔር ብለው ስለ አምላካቸው ሲሉ በመልካም ስራ የሚሰማሩ ሰዎች በዚህ ዓለም ይወታቸው ስለ አምላካቸው ሲሉ በመልካም ተግባር ተሰማርተው የሚወጡ የሚወርዱ የሚደክሙ ሰዎች በሚመጣው ህይወት ዘላለማዊ ረፍት የተዘጋጀላቸው መሆኑን የሚያመለክት ነው ስለዚህ እግዚአብሔር በዚህ ዓለም ህይወት እርሱ ብለው የሚደክሙ የሚወጡ የሚወርዱ አገልጋዮቹን ዘላለማዊ እረፍት ያዘጋጀላቸው መሆኑን እያመላከተና ያንን ምሳሌውን አረቦኑንም እያሳየ እያስጨበጠን ነበር ማለት ነው እንግዲህ በዚህ ዓለም ውጣውረድ ከታለፈ በኋላ የሚገኘው የሚታረፈው በሰባተኛው ቀን የሚገኘው ዘላለማዊ እረፍት መምሸትና መንጋት ብርሃንና ጨለማ የማይፈራረቁበት ዘላለማዊ ረፍት ነው እንግዲህ ሰባተኛውን ቀን በተመለከተ ከዚያ በፊት እንደነበሩት ስድስት ቀኖች ማታም ሆነ ጠዋትም ሆነ ሰባተኛ ቀን የሚል ቃል ያልተነገረበት አንዱ ምክንያት ይህ ነው ምክንያቱም ሰባተኛው ቀን መምሸት እና መንጋት የሌለበት የዘላለማዊ ረፍት ምሳሌ ስለሆነ ነው ከዛ በፊት የነበሩ ስድስት ቀኖች ማታም ሆነ ጧትም ሆነ እየተባሉ መሽተዋል ነግተዋል ተክተዋል አንዱ ቀን በቀጣዩ ቀጣዩ በቀጣዩ ሰባተኛው ቀን ግን ከዛ በፊት እንደነበረው ስድስት ቀናት ማታም ሆነ ጠዋትም ሆነ ስምንተኛ ቀን አልተባለም ሰባተኛው ቀን ላይ ነው መሸ ነጋ የሚለው ያቆመው እንግዲህ ይህንን የቤተክርስቲያን ሊቃውንት ሲያበራሩ ይህ የሆነበት ምክንያት ሰባተኛው ቀን የዘላለማዊ ይረፍት ምሳሌ ስለሆነ ነው ይላሉ ሰባተኛው ቀን ማታም ሆነ ጠዋትም ሆነ መሸነጋ ተብሎ በሌላ ቀን እንዳልተተካ ሁሉ በስድስቱ ቀን በዚህ ዓለም ህይወታቸው ወጥተው ወርዶ ፈጣሪያቸውን የሚያገለግሉ ሰዎች ሰባተኛው ቀን ማለትም መምሸት መንጋት የሌለበትን ዘላለማዊ ረፍት የሚያገኙ መሆኑን የሚያመለክት ስለሆነ ነው ሰባተኛው ቀን ማታም ሆነ ጠዋትም ሆነ መሸነጋ ያልተባለው ብሎ ያብራራሉ እንግዲህ እግዚአብሔር አረፈ የተባለው ከምን እንደሆነ የቤተክርስቲያን አባቶቻችን አብራርተዋል እግዚአብሔር አረፈ የተባለው እንደሌላ እንደ ሰው እንደ ፍጡራ ሰርቶ ደክሞት አይደለም ይሄ የታወቀ ነው እግዚአብሔር ሰርቶ የሚደክመው አምላክ አይደለም እንኳን በእግዚአብሔር ዘንድ በመላይክ ዘንድ እንኳን ድካም የለባቸው መናፍስት ታያላን ስለሆኑ እግዚአብሔር ደግሞ በስራው መድከም መውጣት መውረድ የለበትም ስለዚህ እኛ ሰዎች ግን ኃይላችን ድካም የሚስማማው ስለሆነ እንደክማለን ከደከምን በኋላ በረፍት ሀይላችንን አድሰን እንደገና እንቀጥላለን እንሰማራለን በእግዚአብሔር ዘንድ ግን እንዲህ አለ መድከም ሀይሉን ማደስ የሚያስፈልገ ሆኖ አደለም ቅዱስ ኤፍሬም ሶሪያዊ ይህንን ሲያብራራ እግዚአብሔር ያረፈው ከምን ድካም ነው ብሎ ይጠይቅና እግዚአብሔር አረፈ የተባለው ሰባተኛውን ቀን ባረከው ቀደሰውም የተባለው ደክሞ ስላረፈበት አይደለም ይላል ለጊዜያዊ ህዝቡ በሚሰጣቸው ጊዜያዊ ረፍት አማካኝነት በዘላለማዊ አለም ለዘላለማዊ ህዝቡ የሚሰጠውን እውነተኛውን እረፍት ለማመልከት ነው እንጂ ይላል እንግዲህ ጊዜያዊ ህዝብ የተባሉት አይሁድ ናቸው ለአይሁድ በተሰጠው ረፍት አንጻር ዘላለማዊ ለሆነ ህዝቡ ማለትም ለክርስቲያኖች የሚሰጠውን ዘላለማዊ ረፍት ለማመልከት ነው ይላል አይሁድ የእግዚአብሔር ህዝብነታቸው ጊዜዊ ነበር ክርስቶስን እስከሚሰቅሉ ነበር ክርስቶስን ሰቅለው አልብነ ንጉሥ ዘን ቄሳር ብለው ንጉስነቱን የእግዚአብሔርን ንጉስነት እነሱም ደግሞ የእሱ አገልጋይ መሆናቸውን በይፋ በአደባባይ ክደዋል ስለዚህ ከእግዚአብሔር ህዝብነት ራሳቸውን በራሳቸው አሰናብተዋል አሽረዋል ስለዚህ በእነሱ ቦታ የገቡ ክርስቲያኖች ናቸው ለአይሁድ የተሰጠው ጊዜያዊ የብሉ ኪዳን ረፍት ቀዳሚ ሰንበት ጊዜያዊና መሸጋገሪያ ናት ልክ አይሁድ ለክርስቲያኖች እንዳሸጋገሩ ክርስቲያኖች በአይሁድ ቦታ እንደገቡ ሰባተኛው ቀን ረፍት የብሉ ኪዳኑ ረፍት ለዘላለማዊ ረፍት ምሳሌ አረቦን መሸጋገሪያ ነው እና ይህን ለማመልከት ነው ይላል ቅዱስ ኤፍሬም ሶርያዊ ቅዱስ ያነሳፈ ወርቅም ይህን የሰባተኛውን ቀን ረፍት እና እግዚአብሔር በሰባተኛው ቀን ማረፉን ይህንንም ቀን መባረኩን መቀደሱን በተመለከተ እንዲህ ብሎ ያብራራል በሰባተኛው ቀን ሊፈጥረው የፈለገው ነገር የለም ሊፈጥር ያሰበውን ሁሉ በስድስቱ ቀናት ፈጥሮ ጨርሷልና ስለዚህም ይችም ቀን የራሷ የሆነ አንድ ነገር ይኖራት ዘንድና በእርሷ አለት ምንም ነገር ያልተፈጠረ ከመሆኑ የተነሳ ከሌሎች ቀናት ያነሰች ዝቅተኛ መስላ እንዳትታይ ትሆን ዘንድ እግዚአብሔር ባረካት ቀደሳትም በዚህም በሳምንቱ እውደት ውስጥ አንዷን ቀን ለመንፈሳዊ ስራዎች የተለየችና የተሰጠች ተሆን ዘንድ ለያት ይላል እንግዲህ ቅዱስ ያነሳፈር ሁለት መሰረታዊ ነገሮችን ያነሳል አንደኛ በስድስቱ ቀን ፍጥረት ተፈጥሮ ያለቀ ስለሆነ በሰባተኛው ቀን ምንም ያልተሰራ በመሆኑ ሰባተኛው ቀን ክብር የሌላት ዋጋ የሌላት እንዳትመስል በሰባተኛው ቀን ደግሞ መባረክን መቀደስን እግዚአብሔር በሱ አደረገ ምክንያቱም መባረክ መቀደስ እጅግ በጣም የተለየ ስራ ነውና። ግን ከስድስቱ ቀን የተለየ ነው በስድስቱ ቀን አዳዲስ በጥረት ነው ያመጣው በሰባተኛው ቀን ግን መባረክ መቀደስ ይህ ደግሞ ረፍት የሌለው ስራ ስለሆነ የበዓል ስራ የሚባለው ረፍት የሌለው መቋረጥ የሌለበት በምድር ብቻ ሳይሆን በሰማይ የሚቀጥል ስራ ስለሆነ በሰባተኛው ቀን ልክ በስድስቱ ቀን ከተሰራው ስራ በተለየ የተለየ የሆነ የከበረ ስራ ሰራባት በዚህም ሰባተኛውን ቀን ከስድስቱ በተለየ አከበራት ይላል ከዚህም በተጨማሪ ደግሞ በሰባተኛውን ቀን ለእረፍት ለቡራኬ ለመቀደስ በመለየት ስድስቱ ቀን የመውጣት የመውረድ በዚህ ዓለም የሚወሰን ስራ የሚሰራበት ሰባተኛው ቀን ደግሞ መንፈሳዊ ስራ በተለየ ሁኔታ በስድስቱ ቀን መንፈሳዊ ስራ ይሰራ ማለት አይደለም ግን በስድስቱ ቀን ከሚሰራ በተለየ ሁኔታ በተከተተ ልቡና ለእግዚአብሔር ቀኗን ለመንፈሳዊ ስራ ብቻ በመወሰን እንዲህ አይነት ስራ ይሰራ ሰባተኛዋን ቀን ለያት ከብራት ቀደሳት ይላል ቅዱስ ያነሳፈወርቅ እንግዲህ እግዚአብሔር አረፈ መባሉ በአንድ በኩል ቅድም እንዳነሳ ነው አባቶቻችን ቅዱስ ኤፍሬም ሶሪያዊ ቅዱስ ያነሳ እንዳብራሩት በሰባተኛው ቀን አረፈ መባሉ ለጊዜያዊ ህዝቡ በሚሰጠው ረፍት አንጻር ለዘላለማዊ ህዝቡ የሚሰጠውን ዘላለማዊ ረፍት ለማመልከት ነው እንደዚሁም ደግሞ አረፈ መባሉ አዲስ ፍጥረት ከመፍጠር አቆም ማለት ነው እንግዲህ ዛሄር አረፈ ሲባል ደክሞት አረፈ በሚለው በእኛ አረዳድ ሳይሆን ሁልጊዜ ቃላትን ለኛና ለእግዚአብሔር ስናውላቸው በጣም ለይተን ባለቤቱ ለይተን መረዳት ያስፈልጋል። እኛ ቋንቋችን የመግለጽ አቅሙ ውስን ስለሆነ ያሉን ቃላትም በእኛ መዝገበ ቃላት ደረጃ የተወሰኑ ስለሆኑ እነዛኑ ቃላት ለኛና ለእግዚአብሔር ስናውላቸው እጅግ ሐሳባቸውና አተገባበራቸው በጣም የተለያየ መሆኑን መረዳት ያስፈልጋል። እና እግዚአብሔር አረፈ سنን እኛ ደግሞ ስናርፍ ባለው አይነት መንገድ ሳይሆን አረፈ ማለት አዲስ ፍጥረት ከመፍጠር አቆመም ማለት ነው ምክንያቱም በስድስት ቀን ፈጥሮ ስለጨረሰ በሰባተኛው ቀን አረፈ ማለት አዲስ ፍጥረት አልፈጠረም ከዚያ ወዲህ የተፈጠረ አንዳችም አዲስ ፍጥረት የለም ማለት ነው ስለዚህ ፍጥረት ተካተተ ማለት ነው አለቀ አበቃ ከዛ ወዲህ እነዛ ነው የተፈጠሩትን መመገብ እንዲቀጥሉ ማድረግ ማኖር እንጂ አዲስ ፍጥረት አላመጣም ብሎ የፍጥረት መፈጠር መካተቱን መወሰኑን መገደቡን ማብቃቱን የሚገልጽ ነው እንደዚሁም ደግሞ አረፈ መባሉ ለእርሱ ሳይሆን ለፍጥረቱ ረፍትን መስጠቱንም የሚገልጽ ነው እሱ ዘላለማዊ አምላክ ነው እረፍት የሚባለው ቃል ለእሱ የሚስማማው አይደለም ነገር ግን አረፈ ተብሎ የተነገረው ለእኛም ነው እኛ ባህሪያችን ድካም ይስማማዋልና እረፍት እንዳያሻን አውቆ አስቀድሞ የፈጠረልን ስለሆነ ለእኛ ረፍትን ባርኮ ቀድሶ መስጠቱን እያሳየን እኛ ደክሞን ስናርፍ እንዳንሳቀቅ ምንሆን ሆን ተገቢ አይደለም እንዳንል ደክሞ ማረፍ መድከም ከዛ ማረፍ ሰብአዊ ጠባይ ነው እንጂ ኃጢአት አይደለም ስለዚህ ይህንን በተግባር እግዚአብሔር ባርኮ እያሳየን ነው አብነት አርያ ይሆነ ስለዚህ እሱ አረፈ ማለት ለእኛ ረፍትን አዘጋጀ ማለት ነው እሱማ ሁልጊዜ ጊዜ በዘላለማዊ ረፍት ውስጥ ነው በእግዚአብሔር ዘንድ መድከምም ማረፍም መውጣትም መውረድም መተኛትም መነሳትም የሚባሉ ነገሮች አሉ እርሱ ባህሪ የማይመረመርና የማይደረስበት ነው ሁልጊዜ በዘላለማዊ ረፍትን ውስጥ ነው ያ ረፍት ግን እኛ እንደምናስበው አይነት ደግሞ ማረፍ ወይም ደግሞ አንቀላፍቶ ማረፍ አይነት አይደለም ልንገልጸው ልንረዳው በማንችለው ዘላለማዊ እረፍት ውስጥ ነው ስለዚህ አረፈ በባሉ ለእኛ ለፍጥረቱ ረፍት እንዲያስፈልገን አውቆ ባርኮ መስጠቱ እኔ የሚገልጽ ነው እንዲሁም በሰባተኛው ቀን መባረኩና መቀደሱ ስራ ነው ቅድም ለማንሳት እንደሞከርኩት ሆኖም ይህ እረፍት የሌለው ስራ በመሆኑ ነው በሰባተኛው ቀን መባረክን መቀደስን የሰራው በዚህ ቀን መሆኑ እንዲህ አይነት ጸሎት ተቀንዮ አምልኮት ከእግዚአብሔር ጋር የሚደረጉ ግንኙነቶች የማይቋረጡ በአል የሌላቸው ስራዎች ሁልጊዜ የሚቀጥሉ ስራዎች መሆናቸውንም ለመግለጽ ነው ለምሳሌ ሰለሞን ቤተ መቅደሱም ሰርቶ ባስመረቀበት ጊዜ ብዙ ጸሎት ወደ እግዚአብሔር አቅርቧል ተንበርክኮ ጸሎያል ቃል ኪዳን ተቀብሏል ያ ስራ አይደለም አይባልም ትልቅ ስራ ነው ስለዚህ በሰባተኛውም ቀን እግዚአብሔር እንዲህ ያለ ስራን ሰርቷል ይህን የመሰለው ስራ አምልኳዊ ስራ የማይቋረጥ በአል የሌለበት ሁልጊዜ የሚቀጥል ስራ የማይቋረጥ ስራ በምድር ብቻ ሳይሆን በሰማይ የሚቀጥል ስራ የሰዎች ብቻ ሳይሆን የመላይክትም ስራ መሆኑንም የሚያመለክት ነው እንደዚሁም ስድስት ቀናትን ሲፈጥር ቆይቶ በሰባተኛው ቀን ማረፉ ስድስቱን የህማማት ቀናትና ሰባተኛውን ቀን ማለትም በቀዳሚ ሰንበት ስኩ በመቃብር ሆነው ማረፉንም አስቀድሞ በተምሳሌት የሚያመላክት ነበረ እንደሚታወቀው መድኃኒታችን ኢየሱስ ክርስቶስ ከሆሳና ከሁድ ጀምሮ እስከ አርብ ድረስ ያሉ ስድስቱ ቀናት የህማማት ሳምንት ናቸው በእነዚህ ቀናት በተለየ ሁኔታ መድኃኒታችን ኢየሱስ ህማማትን የተቀበለበት ነው ህማማቱን በመስቀል ላይ ሆኖ ተፈጸመ ሁሉ ተፈጸመ ካለ በኋላ በሰባተኛው ቀን ደግሞ በተዋህደው ስጋ መሰረት ሰው ሆኗል በእውነት ስለ እኛም ደግሞ ሞታችንን ይቀበል ዘንድ እኛን ለማዳን ወዶ ፈቅዷል ና ተገቢም ነበርና በፈቃዱ ቅዱስ ነፍሱን ከስጋው ከለየ በኋላ በሰው ሁሉ እንደሚደርስ ወደ መቃብር ወርዷልና በሰባተኛው ቀን በመቃብር ውስጥ በመሬት ውስጥ ስኩ ሆኖ ተኝቶ ማረፉንም አስቀድሞ የሚያመላክት ነበረ በዳዊት ላይ አስቀድሞ ራሱ ባለቤቱ ልባ መላክ በተባለ በዳዊት አድሮ አንሰሰ ከውኮ ነንኩ ተንሳይኩስ መግዚሔር እንዳለ እኔ አንቀላፋሁም ስለዚህ በሰባተኛው ቀን አረፈ ብባሉ ወደፊት በሰባተኛው ቀን በቀዳሚ በመሬት ውስጥ ነፍሱ ከስጋው ተለይታ የሞትን ረፍት ማረፉንም አስቀድሞ የሚያመላክት ነበረ ስድስት ቀን እኛን እንደ አዲስ የመፍጠርን ስራ ሰራ በሀዲስ እኛን ፈጠረ ያን በሀዲስ ተፈጥሮ የመፍጠሩን ሂደት ልክ በመጀመሪያው የፍጥረቱ ሂደት በስድስተኛው ቀን አርብ ተፈጸመ እንዳለ ሰውን ፈጥሮ ሲጨርስ በመጀመሪያው ፍጥረት ተፈጸመ እንዳለ በመጨረሻው ደግሞ በሁለተኛው በሀዲስ ተፈጥሮ አርብ በመስቀል ላይ ነፍስና ስጋውን ከበለየቱ በፊት ተፈጸመ አለ ከዛ በኋላ መፈጸሙን አውቀው ቅድስት ነፍሱን ከስጋው በተለየ በሰባተኛው ቀን በመሬት ውስጥ በመቃብር አረፈ እና ይህ አስቀድሞ በሰባተኛው ቀን አረፈ በስድስተኛው ቀን መፍጠሩን ፈጸመ በሰባተኛው ቀን አረፈ የሚለው በስድስቱ የህማማት ቀናት ዳግም መፍጠሩን ፈጽሞ በሰባተኛው ቀን በመቃብር ስለ ሁላችን የሚያርፈውን ማረፍ አስቀድሞ የሚያመላክትም ነበረ እንግዲህ ቅድም ለማንሳት እንደሞከርኩት ሰባተኛው ቀን ማታም ሆነ ጠዋትም ሆነ መሸነገ ያልተባለበት ምክንያት የዘላለማዊ ረፍት ምሳሌ ስለሆነ ነው እንግዲህ ሰባተኛው ቀን የዚህ ዓለም ረፍትም ነው ለአይሁድ የተሰጠ ረፍትም ነው ሰባተኛው ቀን ደግሞ የስምንተኛው ቀን ዋዜማ ነው ስምንተኛው ቀን ዘላለማዊነትን ያመለክታል ስምንተኛው ቀን መድኃኒታችን ኢየሱስ የተነሳበት ነው በሰባተኛው ቀን አስቀድሞ አረፈ እንደተባለ መድኃኒታችን ኢየሱስ በመቃብር አረፈ ከዛ በቀጣዩ ቀን በስምንተኛው ቀን ተነሳ ስለዚህ ስምንተኛው ቀን ትንሣኤን ያመለክታል ዘላለማዊ ረፍትን ያመለክታል ከዛ በኋላ ከትንሣኤ በኋላ በአካል ዘይ መውት እነሳለን መምሸት መንጋት መውጣት መውረድ ቀናት መፈራረቅ የዚህ ዓለም ሀለወት ሁሉ ያከትምና ሌላ ልዩ ዓለም እኛ የማና አሁን ቅዱስ ጳውሎስ እንደገለጸው ዛይን ይሬ ወዝን ይሰማ ውስጥ ተለበሰው ብሎ እንደገለጸው የሳይን ያለየው ጆሮ ያልሰማው ይሄ ብቻ ሳይሆን ልብ ያላሰበው አዲሶ የት ይመጣል ስለዚህ ሰባተኛውን ቀን ረፍት አድርጎ መስጠቱ ለስምንተኛው ቀን ለዘላለማዊ ረፍት ዋዜማና መዳረሻ አረቦን ነው ስለዚህ በዚህ ዓለም የምናረፈው ረፍት ለስምንተኛው ቀን ለዘላለማዊ ረፍት መዳረሻ አድርጎ ያዘጋጀልን ስለሆነ ነው ስለዚህ ነው በመዝሙሮ ዳዊት ላይ መዝሙር ስድስት እና መዝሙር አስራ አንድ ላይ በተለይ ስለ ፍጻሜ በመዝሙር ስለ ስምንተኛው ቀን ይላል ስለ ስምንተኛው ቀን ማለት ስለ ትንሣኤ ስለ ዘላለማዊ ህይወት ማለት ነው ምን ይላል መዝሙር አስራ አንድ ላይ ይዜ ተነሳ ይቤ እግዚአብሔር ይላል እንግዲህ መዝሙር አስራ አንድ ሲጀምር ስለ ስምንተኛ ቀን ይላል ስለ ትንሣኤ ማለት ነው እና ስለ ትንሳይ ስለሚናገር እ ይዜ የተነሳ ግዚር እግዚአብሔር አሁን እነሳለ ይላል ማለት ሞት እንድል አድርጎ በትንሳኤ ይነሳል ነው ትንሳኤ ስለ ሁላችን የተነሳው ትንሳኤ ነው እና በሰባተኛው ቀን አስቀድሞ ማረፉ ለዘላለማዊ ረፍት በሰባተኛው ቀን በመቃብር ውስጥ ያርፋል ከዛ ኋላ ደግሞ ተነስቶ በስምንተኛው ቀን የሚሰጠውን ዘላለማዊ ረፍት የትንሳኤን ረፍት አስቀድሞ የሚያመለክት ነበር እና ኦሪዘ ፍጥረት የእግዚአብሔርን አጠቃላይ አሰራር አቅዱን ዲቫይን ፕላን የሚባለውን አሰራሩን አቅዱን የሚያመላክትና የሚያሳይ ነው ስለዚህ ሰባተኛው ቀን በህገ ኦሪት የተገኘ ረፍት ነው ኦሪት ወደ ወንጌል መዳረሻ ናት እንደሚታወቀው ኦሪት ሰመራ ኮነተን እስከ መጻሚን እንዳለው ቅዱስ ጳውሎስ ገላታያ ላይ ኦሪት እስከ ወንጌል አደረሰችን እንዳለው ስለዚህ ሰባተኛው ቀን ረፍት እስከ ስምንተኛው ቀን የሚያደርስ ነው ስለዚህ ሰባተኛው ቀን በኦሪቱ በብሉ ኪዳኑ የተገኘ ረፍት ሲሆን ስምንተኛው ቀን ማለትም ትንሳኤ ደግሞ በአዲስ ኪዳን የተገኘ ረፍት ነው ስለዚህ ክርስቲያን በየሳምንቱ የምትመጣ ትንሳኤ ናት እንግዲህ ሰንበተ ክርስቲያን አማናዊቷ የክርስቲያኖች ሰንበት የምትባለው ለዚህ ነው በየሳምንቱ የምትመጣ ትንሣኤ ናት ሰንበተ ክርስቲያን እና ሰንበተ አብዙታ የምትከበርበት ምክንያት የክርስቶስ ትንሣኤ በየሳምንቱ የምናስታውስባት እለት ስለሆነች ነው ልከ አርብ በየሳምንቱ የክርስቶስን ስቅለት አበርግጥ አርብ ብቻ ሳይሆን ሁልጊዜ ጸሎተ ቅዳሴ ሲከበር በጸሎተ ቅዳሴ ጊዜ ሁልጊዜ ለተ አርብ ላይነን እሁድ ደግሞ ለተ ትንሣኤ ላይ ታደርገናለች ስለዚህ እግዚአብሔር አረፈ የሚለው ይህንና ይህን የመሳሰሉትን ሁሉ አሩቀ የሚያመለክት ሀሳብ እግዚአብሔር ሀሳብ ነው እንግዲህ በአጠቃላይ እግዚአብሔር አረፈ በመባሉ ለእኛም ረፍትን በመስጠቱ አንደኛ እግዚአብሔር ረፍት የሚያስፈልገን መሆኑን አውቆ አስቀድሞ በማዘጋጀቱ የሚያሻንን ሁሉ ሳለምነ የሚያዘጋጅልን ቸራባት መሆኑን ተረዳል እግዚአብሔር የሚያስፈልገንን የፈጠረን ንሱ ያውቃልና ረፍቴ ያስፈልገናል ብለን ጠይቀ ነው ሳይሆን አስቀድሞ ረፍትን ባርኮ የሰጠን መሆኑን እናያለን እንግዲህ በዚህ እግዚአብሔር የሚያስፈልገንን ሁሉ ሳንጠይቀው በአባትነቱ የሚያስፈልገን መሆኑን ስለሚያውቅ አስቀድሞ ሁሉን ያዘጋጀልን መሆኑን እናያለን ሁለተኛ አረፍት የሚመጣው ከስራ በኋላ መሆኑንም እንረዳለን አስቀድሞ አርፎ ኋላ አልሰራም ስድስት ቀን ሰርቶ በሰባተኛው ቀን አረፈ የሌኛ አርያ አብነት እየሆነ ነው ሰው ማረፍ ያለበት ሰርቶ ነው ሳይሰራ ረፍቱም ረፍት አይሆንም ረፍቱም ጣይም አይኖረውም ሶስተኛ ለማረፍ መስራት የሚያስፈልግ መሆኑን አረፈ የተባለው ስድስት ቀናትን ሰርቶ ነውና እና ይህም እንግዲህ ዘላለማዊ ረፍትን የሚያገኙ በዚህ አለም በስድስቱ ቀን የደከሙ ወዳጆቹ መሆናቸውን የሚያመለክት ነው የሰባተኛውን ቀን ረፍት ለማረፍ ከዛም ደግሞ የስምንተኛውንም ቀን ዘላለማዊ ሆኑ ለማረፍ በስድስቱ ቀናት መውጣት መውረድ መልከም ያስፈልጋል በዓለም በአለም ያዩ ለዝሉሁ እንዳለ በአለም በዚህ ቀን በስድስት ቀን ህይወት እግዚአብሔር በሚሰጠው እድሜ የሚወጣ የሚወርድ ለዘላለሙ ይኖራል ለዘላለሙ አርፎ ይኖራል ይላል ስለዚህ በስድስት ቀን ከሰራ በኋላ ማረፉ በሰባተኛው ቀን ዘላለማዊ ረፍት የሚገኘው በዚህ ዓለም ከሰሩ በኋላ ነው ነው ስለዚህ በማያልፈው ዓለም ለማረፍ በሚያልፈው በስድስቱ ቀን መስራት መድከም የግድም እግዚአብሔር ለዘላለማዊን ረፍት ዘላለማዊን ዋጋ የሚሰጠው በዚህ ዓለም እንዳቅማቸው እርሱን ኃይል ጸወን አምባ መጠጊያ መከታ ጋሽ አድርገው በሱ ኃይል ታምነው ለስራ የሚሰማሩትንና ያቅማቸውን ያህል በአምስት መክሊትም ቢሆን በሁለት መክሊትም ቢሆን የሚወጡ የሚወርዱትን ነው በትንሹ ታምናሃልና ወደ ዘላለማዊ ደስታ ረፍት ግባ የሚለው እነሱ ነው እንጂ እንደ ገብረ ያለውን ያችኑ አላጠፋም አለማጥፋቱ ግን እንዲያርፍ አላደረገው ለማረፍ አላበቃውም ማብዛት ይጠበቅበት ነበርና ስለዚህ የተሰጣቸውን መክሊት መክሊት የሌለው ክርስቲያን የለም ሁለትም ይሁን አንድም ይሁን አምስትም ይሁን ጸጋ ያልተሰጠው ክርስቲያን የለም ስለዚህ በስድስት ቀን ማለት በተሰጠው እድሜ ምንም አመት ይሁን ምን በተሰጠው እድሜው ዘመኑ የሚወጣ የሚወርድ ዘላለማዊ ረፍትን የሚያገኘው እርሱ መሆኑን እያሳየን ነው እርሱም ስድስት ቀን ከሰራ በኋላ በሰባተኛው ቀን ያረፈው እንዲሁም አራተኛ ጊዜያዊ ረፍት እንዳለ ዘላለማዊ ረፍት መኖሩን አስተማረን ቅድም ለማንሳት እንደሞከርኩት ሰባተኛው ቀን ጊዜያዊ ዊ ረፍትን የሚያመለክት ሲሆን ስምንተኛው ቀን ደግሞ ዘላለማዊ ረፍትን ያሳያል ስለዚህ ጊዜያዊ ረፍት እንዳለ ዘላለማዊ ረፍት መኖሩንም አሳየን እንግዲህ አረፈ የሚለው ይንና የመሳሰሉትን ሁሉ የሚያስረዳን ሆኖም እግዚአብሔር አረፈ የተባለው ቅድም እንዳልኩት አዲስ እጠት ከመፍጠር ማቆሙን ይህን ለመግለጽ እንጂ የፈጠረውን ፍጥረት መመገቡንና መጠበቁን ግን አቆመ ማለት አይደለም ስለዚህ እግዚአብሔር በስድስቱ ቀን ፈጥሮ ጨርሷል ያን የፈጠረውን ፍጥረት መመገቡንና መንከባከቡን ግን መቼም አያቆምም ያ ካቆመ ፍጥረት ታሪክ ይሆናል ፍጥረት መቀጠል አይችልምና ለዚህ ነው ለሰማጠራሩ ክርስ ጋና ግባና መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ቁጥር 17 ላይ አይሁድ ለምን መጻጉን በሰንበት ፈወስ አልጋሩስ ለምን ተሸክሞ እንዲሄድ አደረክ ብለው እግዚአብሔር ለዛ መጻጉ ያን ስላደረገለት በማመስገን ክርስቶስንም በማመን ፋንታ ሁልጊዜ ራሱ ባለቤቱ እንዳለው ገመልን የምትውጡ ትንኝን የምታጠሩ እንዳለው ሰበብ ፈልገው ሰንበትን ሻርክ ባሉት ጊዜ የመለሰላቸው መልስ እንዲህ የሚል ነበር አቦ ይህ ከይዜ ይገብር ይገብር የሚል አባቴ እስከዛሬ ይሰራል እኔ ምሰራለዋል አባቴ እስከዛሬ ይሰራ ማለት በመፍጠር በስድስቱ ቀን መፍጠር አባቴ ሰርቷል ነው እኔም ደግሞ እሰራለሁ ማለት ያ የተፈጠረውን ፍጥረት መመገብን እሰራለሁ ነው መግቦት አይቋረጥም ነው የፈጠረውም ማንድ አምላክ ነው የሚመግበውም አንድ አምላክ ነው ነገር ግን ቀድሞ የፈጠረው የሚመግበውም ያሱ መሆኑን ለመግለጽ ነው ያ እሱ የሚናገራቸው እሱ መጻጉን አልጋህን ተሸክመ ሂድ ያለው እሱ ቀድሞ የፈጠረው አሁንም ደግሞ የፈወሰው እሱ መሆኑ ቀድሞ የፈጠረው ፍጥረቱን እንደገና ደግሞ ፍጥረቱን የሚመግበው አንድ እሱ መሆኑ ለመግለጽ ነውና መግቦት አይቋረጥም ነው ነው እግዚአብሔር በስድስት ቀን እንደፈጠረ መመገቡን በሰባተኛው ቀን ቢያቆም ኖሮ ፍጥረት አንዴ ተፈጥሯል በሰባተኛው ቀን አረፈ ስለተባለ ከመመገብ ቢያርፉ ኖሮ ፍጥረት ታሪክ ይሆን ነበር ስለዚህ ምግብና በአል የሌለው ስራ ነው ነው እግዚአብሔር ፀሐይ ማውጣቱን ዝናብ ማዝነቡን ነፋስን አየርን ማመላለሱን ሌሎቹን በሙሉ በህይወታችን በውስጥም በውጭ የሚያሉ ለመኖር ፍጥረት ለመቀጠል የሚያስችለው የሚያበቃውን መግቦቱን ለአንድ ቅጽበት ቢያቆም ኖሮ ፍጥረት ከዛች ቅጽበት ወደምትቀጥለዋ ቅጽበት ሊሸጋገር አይችልም ስለዚህ እግዚአብሔር ምግቦት በእያንዳንዷ ቅጽበት ውስጥ ያለ ነው በእያንዳንዷ ቅጽበት የምንኖረው ከአንዷ የመጨረሻ የጊዜ ሽራፊ ወደ ቀጣዩ የምንሸጋገር ከትላንት ወደ ዛሬ አይደለም ከዛሬ ወደ ነገ አይደለም ከእያንዳንዷ ሰከንድ ወደ ቀጣዩ ከሰከንድ እጅ በምታንሰው ማይክሮ ሰከንድ ምትባል ምን ወደምትቀጥለዋ ትንሽ የጊዜ ሽራፊ የምንሸጋገረው በአጋጣሚ ወይም ደግሞ በዘፈቀደ ወይም ደግሞ በራሳችን ሀይል ሳይሆን የእግዚአብሔር መግቦት ከዛች ጊዜ ወደ ምትቀጥሏ እንድንሸጋገር ስለፈቀደልን ብቻ ነው ስለዚህ መግቦቱ አይደለም ለአንድ ቀን ለአንድ ቅጥበት እንኳን ቢቋረጥ ፍጥረት ታሪክ ይሆናል ነው ስለዚህ ነው አባቴ እስከዛሬ ይሰራል እኔም ምሰራለ ማለት መግቦት አይቋረጥም ነው ማለቱ ነው ስለዚህ መግቦት የማይቋረጥ ስራ ነው አደለ መግቦት በዚህ ዓለም እንኳን በጣም አስፈላጊ የሆኑ አገልግሎቶች በበዓልም ይሰራሉ ለምሳሌ ህክምና በበዓል ይቋረጥ አይባልም እንደ ፖሊስ እንዲህ እንዲህ የመሳሰሉ አስፈላጊ የሆኑ የጸጥታ የመሳሰሉ ተግባራት በዓል አላቸው ስራ አላቸው አይባልም ለምን እነዛ ለሰው ደህንነት አስፈላጊ ናቸው ስለሚባሉ ነው እንግዲህ እግዚአብሔር መግቦት ደግሞ ከዛ በላይ ነው ስለዚህ በሰባተኛ ቀን አረፈ ሲባል ከመፍጠር አቆመ ማለት ነው እንጂ መግቦቱ ተቋረጠ ማለት ነው መግቦቱ ረፍት የለው በአል የለውም ሁልጊዜ የሚቀጥል ስራ ነው እግዚአብሔር ፍጥረትን ጨርሶ ማረፉን ከገለጸ በኋላ እግዚአብሔርን በተመለከተ በዕብራይ ውስጡ ኦሪዘ ወጣት ምራፍ አንድ ላይ እግዚአብሔርን ለመግለጽ ከተጠቀመበት ስም የተለየ አዲስ ስም ተጠቅሞ እናገኛለን ሙሴ ኦሪዘ ፍጥረትን ሲጽፍ ምራፍ አንድ ላይ እግዚአብሔርን ለመግለጽ የተጠቀመበት ቃል እንደምታስታውሱት ምራፍ አንድ ላይ ኤሎሂም በሚለው ቃል ነው የገለጸው እግዚአብሔርን እግዚአብሔርን ምራፍ አንድ አንድ ላይ ራሱ ኤሎሂም ባራ ኤሎሂም ብሎ ነው የገለጸው ምራፍ ሁለት ቁጥር አራት ላይ ግን በሌላ ስም ገልጾት እናገኛለን ይሄው ምን የሚል ነው ያህዌ ብሎ ገልጾት እናገኛለን ስለዚህ እንደ ምዕራፍ አንዱ ኤሎሂም ሳይሆን ያለው እግዚአብሔር ያህዌ ብሎ ነው የገለጸው በእብራ ውስጡ ማለት ነው በአማርኛው እግዚአብሔር አምላክ ነው የሚለው ግን በጥንተ ቋንቋው ያህዌ በሚል ስም ነው የገለጸው በምዕራፍ አንድ ግን በመላው ኤሎሂም ኤሎሂም እያለ ነበር የገለጸው ስለዚህ ምዕራፍ ሁለት ላይ ያህዌ የሚለው ቃል ለመጀመሪያ ጊዜ ተጠቅሶ እናገኛለን ያሁዬ በሚለው ቃል እግዚአብሔር ተገልጾ ይሄ ስም ተጠቅሶ እናገኛለን እንግዲህ ያሁዬ ማለት ኤሎሂም የሚለው የኃይል አምላክ የኃይል አምላክ ጎድ ኦፍ ፓወር ሁሉን ማድረግ የሚችል ካህላይ ኩል የሚለውን አጉልቶ የሚገልጽ ቃል ነው ስለዚህ ምራፍ አንድ ላይ ስለ ፈጣሪነቱ የሚናገር ስለሆነ በዛ ስም መግለጹ ተገቢ ነው ያሁ የሚለው ደግሞ የኃይል አምላክ ማለቱ እንዳለ ሆኖ የፍጹምነት አምላክ ሁሉን ነገር የሚከውን የሚፈጽም የሚጨርስ ማለትን የሚገልጽ ነው ስለዚህ ፍጥረትን ነገር በሙሉ የፍጥረትን ነገር በሙሉ አከናው ነው የጨረሰ ስለሆነ ያንንም በሚገልጹ ሁኔታ ምራፍ ሁለት ላይ መግለጹ ስነ ፍጥረትን እግዚአብሔር ያሰበውን ሁሉ የጨረሰ የከወነ መሆኑን ለመግለጽ ነው ከዚህ ባሻገር ግን ያህዌ የሚለው ቃል የእግዚአብሔርን ፈጣሪነት ብቻ ሳይሆን የእግዚአብሔርን መጋቢነት ብቻ ሳይሆን ከወዳጆቹ ጋር ያለውን ቃል ኪዳናዊና ቅርበታዊ ግንኙነት የሚገልጽ ነው ከዛ በፊት ያህዌ የሚለው ስለሚለው ነገር አንድ ነገር ላስታውስ ያህዌ የሚለውን ቃል አይሁድ እጅግ በጣም ከማክበራቸው የተነሳ ሌላ ቃል ፈጥረዋል ምክንያቱም ያህዌ የሚለው ስም ታላቅና ገናና የሆነውንና ሊገለጽ የማይችለውን የእግዚአብሔር ነገር ለመግለጽ ገናና ሊገለጽ የማይችል የሆነውን እግዚአብሔርን ለመግለጽ ጥቅም ላይ የዋለ ስም ሲሆን ህልውናው ከእርሱ ከራሱ የሆነና ዘላለማዊ ሁሉ መሆኑን ለፈጣት አሉት ሁሉ መገኛቸው እርሱ መሆኑን የሚያመለክት እጅግ ታላቅና ገናና ስም ነው ስለዚህ ይሄን የአይሁድ የሚለውን ስም አይሁድ ለመጣት እጅግ ይፈሩ ነበር የእግዚአብሔርን ስም በከንቶ አተጥራ የሚለውንም ትእዛዝ ስለሚያውቁ እና ምናደረጉ ስሙን በሆነ ባልሆነው አንስተን እዳመደል እንዳይሆንብን በሚል አዶናይ የሚል ቃል ፈጠሩ ሲሉ ምን ማለታቸው ነው ያህዌ ማለታቸው ነው ያህዌ የሚለውን ግን እጅግ በጣም ያከብሩት ነበር እንደውም አይሁድ ምን ያደርጉ ነበር ይባላል መጽሐፍ ሲጽፉ ያህዌ የሚለውን ስም የሚጻፍበት ቦታ ላይ ሲደርስ ያን ስም ብቻ የሚጽፉበት ልዩ ብዕር ያዘጋጁ ነበር ያን ብዕር ያነሱና ያህዌ የሚለውን ስም ይጽፉበታል ያህዌ ብለው ጽፈው ሲጨርሱ ያችን ብዕር ለብቻ ያስቀምጣሉ ሌላ ነገር አይጽፉባትም ከዛ እንደዚህ ያሆ የሚለው የሚጻፍበት በፈወታ ሲደርሱ ያችን ብር ያመጧታል እንዲህ ነበር የሚያደርጉት ሌላ ነገር አይጽፉበትም ነበር በዛች ብር ስሙን ይሄን ያክል ለማክበር ይሞክሩ ነበር ስለዚህ አዶናይ የሚለውን ቃል የተጠቀሙት ያሆ የሚለውን ቃል ላለማንሳት እና ብለው የሚለው ላይ አዶራ ብለው ይገልጻሉ ስለዚህ በምራፍ አንድ ላይ ኤሎሂም ተብሎ የተገለጸው እግዚአብሔር ምዕራፍ ሁለት ላይ ያሆ ተብሎ የተገለጸበት ዋናው ምክንያት ምራፍ አንድ ላይ የእግዚአብሔር ፈጣሪነትና መጋቢነቱ ጎልቶ የተገለጸ ነው ምራፍ ሁለት ላይ ግን ፍጥረትን በመፍጠሩ ከዛም በመፈፀሙ ከዛም ረፍትን በማዘጋጀቱ በሰባተኛውም ቀን መጋቢነቱ ባለመቋረጡ እግዚአብሔር ፈጣሪ ነው መጋቢ ነው ስለዚህ ድረስ ድረስ እስከዚህ ድረስ ኤሎሂም በሚለው መገለጹ የእግዚአብሔር ፈጣሪነትና መጋቢነት ለፍጥረት ሁሉ መሆኑን የሚገልጽ ነው እግዚአብሔር ፈጣሪነቱ መጋቢነቱ በቃል ኪዳናዊ ግንኙነት ላይ ተመሰረተ አይደለም እሱ የወደደውን ሁሉ ፈጥሯል ከዛ ደግሞ ሁሉንም ይመግባል ሀጣንንም ይመግባል ጻድቃንንም ይመግባል አማናያንም ይመግባል ካህዳያንም ይመግባል የማያምኑበትን የለም የሚሉትን ሳይቀር አምልኮቱን የሚቀናቀኑትን ሳይቀር ያላቅማቸው አጋንንትን ከፈጥሮ ወደ አለመኖር አልመለሳቸውም አላጠፋቸውም ኤሎሄም የሚለው ቃል ጥቅም ላይ የዋለው እስከ ኦሪዘ ፍጠት ምራፍ ሁለት ቁጥር አራት ድረስ ይሄ እግዚአብሔር ፈጣሪነትና መጋቢነት ለሁሉ መሆኑን የሚገልጽ ነው በአንጻሩ አሁን ከሰው ጋር ወዳለው ግንኙነት ሊቀጥል ሲል ግን ኤሎሄም ከሚለው ስም የሃይወይ ወደሚለው ነው ይህም ደግሞ ይሄ የሚያመለክተው እግዚአብሔር አባታዊ ግንኙነቱ ከሚያምኑትና ከሚቀበሉት ጋራ መሆኑን የሚያመለክት ነው እግዚአብሔር ከሚያምኑትና ከሚቀበሉት ጋር የእሱን ትእዛዝ ከሚቀበሉ ፍቅሩን ተረድተው ከፍቅሩ ለመሳተፍ ከሚሹ ጋር ያለውን የቅርብ ግንኙነት የሚገልጽ ስለሆነ ዲቫይን ኢማናንስ ወይም አምላካዊ ቅርብነት የምንለው ስለዚህ መግቦቱ ለሁሉም ነው ፈጣሪነቱ ለፈጠራቸው ሁሉ ነው ይሄ ኤሎሂም በሚለው የተገለጸው ነው በአንፃሩ ያህዌ የሚለው የሚገልጸው ግን እግዚአብሔር ከወዳጆቹ ጋር ያለውን ቅርብነት ይሄ ቅርብነቱ ደግሞ በፍቅር በሱታፌ የተመሰረተ መሆኑን የሚገልጽ ስለሆነ ነው ስለዚህ እግዚአብሔር ለሙሴ ወደ ኋላ ላይ ሲገለጽ ዘጻት ላይ እንደገና ለአብርሃም ሲገለጽ ያህዌ በሚለው ስሙ ነው ለወዳጆቹ በብዛት ሲገለጽ ያይቆም ሲገለጽለት ያህዌ በሚለው ይም ማለትነው እግዚር ይሄ ምን ማለት ነው እግዚአብሔር ከወዳጆቹ ጋር ያለው ግንኙነት የፍቅር ግንኙነት ነው ነው እንጂ ለሁሉም እንደሚደረገው የፈጣሪነትና የመግቦት ብቻ አለ ሁሉም የሚደረግ ነው ግን የተለየ የፍቅር ግንኙነት ነው ስለዚህ እግዚአብሔር ፈጣሪነቱ መጋቢነቱ ለሁሉም ነው እግዚአብሔር አባትነቱ ወዳጅነቱ ደግሞ ወዳጅነቱ ለሚፈልጉ ነው እንጂ ለፍጥረቱ ሁሉ አይደለም ወዳጅነቱ ለፈጠረቱ ሁሉ አይደለም አባትነቱ ለሚያምኑት ለሚቀበሉት ነው እና ኤሎሂምና የሚሉት ቃላት እግዚአብሔርን ለመግለጽ ጥቅም ላይ የዋሉት ስሞች ይህን ሁለት መሰረታዊ የእግዚአብሔር ግንኙነት የሚገልጽ ነው አንደኛው ፈጣሪነቱና መጋቢነቱ ያልተገደበ ለሁሉም መሆኑን ሁለተኛ ደግሞ የአባትነቱ የቅርብ ወዳጅነቱ ደግሞ እንደነ አብርሃም እንደነ ሙሴ ለሚፈልጉት ለሚሹት ከዛም በኋላ ለተነሱት ሁሉ ለሚፈልጉት መሆኑን የሚገልጽ ነው ምዕራፍ ሁለት ክፍል አንድ እዚህ ይበቃናል እዚህ ላይ እናቆማለን በቀጣይ ሳምንት እዚሁ ምዕራፍ ሁለት ክፍል ሁለት እንቀጥላለን ይቆየን

ከ16ኛው ዙር ሕይወት ወደ ሰሜን ሸዋ ሰላሊ ሀገረ ስብከት አሌልቱ ደብረ ኃይል ቅዱስ አማኑኤል ና ዘራማ ቅዱስ ገብርኤል ቤተ ክርስቲያን መጋቢት 15 ቀን 2011 ዓ ም ይካሄዳል በዕለቱም በሊቃውንተ ቤተ ክርስቲያን ትምህርት ሲሰጥ በዘማርያን ኦርቶዶክሳዊ ዝማሬ ይቀርባል በተጨማሪም በብፁዋን አበው ሊቃነ ጳጳሳት ቃለ ምዕዳና ቡራኪ ይቀርባል እርስም ትኬቱን በመግዛት የዚህ መንፈሳዊ ጉዞ ተሳታፊ ይሆን